አይወክልም። ለ30 ዓመት የተጠየቀው የማረቀው ልዩ ወረዳ መንግስት ይስጠን። ተማረቀ። ተቆርጦ ጉራጌ ስር ያሉ ዘጠኝ ቀበሌ ወደ ማረቆ ይካለልልን። የደቡብ መንግስት ድምጻችን ይሰማ ይገባል። ፍትህ በብልጽግና ዘመን ሊስተካከል አይገባም። ይሁን መንግስት እውነቱን አይቶ
ይገባል ብዙ ጊዜ በዞናችን ተበድለናል ተገፍተናል ሞተናል ተፈናቅለናል ይህንን አይቶ የደቡብ መንግስት መፍትሄ ይስጠን እኛ ማረቆ ሰላም ወዳዶች ነን ፍትህ ማረቆ ይገባል መንግስት ጆሮውን ወደ ማረቆ አይኑን ወደ ማረቆ ዘንበል ይገባል እኛ ማረቆ ህገ መንግስቱን በሚፈቅደው መሰረት አቤል እያልነው አሁንም ሰሚ አካል ካለ ይሰማ ፍትህ ለተበዳዮች ፍትህ ለተገፉ ፍትህ ለተሰደዱ ፍትህ ቋንቋቸው ለተዋጠ ፍትህ ከብሔራቸው ጋር አንድ ላይ ሆነ ቋንቋችን ባህላችን ወጋችን እናሳድጋለን የሚሉ ሰዎች ብሔሮች ይሁን ሰላም ለኢትዮጵያ ይሁን ሰላም ለደቡብ ይሁን ሰላም ለምድራችን ለማረቆ ይሁን ከዛሬ ጀምሮ ሞት ስደት መፈናቀል ሊበቃ ይገባል ፍትህ ዛሬ በደቡብ ክልል ትጮሃለች ፍትህ ዳኝነት ከወደ አለ ትላለች አሁንም ፍትህ ደግማ ወደ ኢትዮጵያ ማረቆ ልማት እንፈልጋለን ማረቆ ቋንቋችን ባህላችን ወጋችን ማሳደግ እንፈልጋለን እኛ ማረቆ የጉራጌ ዞን የክልልነት ጥያቄ ማሟያ አይደለንም የጉራጌ ክልልነት የማረቆ ብሔረሰብ አይወክልም መንግስት ሲፈልግ ለጉራጌ ክልል ቀርቶ አገር ይሸልመው ማረቆ ከጉራጌ ተለይቶ በራሱ ልዩ ወረዳ መተዳደር ይፈልጋል ዛሬ የጉራጌ ክልልነት ማረቆ አይወክልም እኛ ማረቆ የብሔር ብሔረሰብ እኩልነት አይገባም ዛሬ ፍትህ ደቡብ ላይ ትጮሃለች አድማጭ አታ ትንቃቃለች መንግስት የማረቆ ጥያቄ
ይገባል የማረቆ ጥያቄ ተመልሷል የሚል ሐሳብ እኛ አይገዛንም ጥያቄያችን ችግራችን አልታየም የደቡብ መንግስት ወርዶ ህዝብን ማዳመጥ አለበት ፍትህ እንዲህ ነው ፍትህ ህዝብን ማዳመጥ ነው ፍትህ ለህዝብ መኖር ነው ፍትህ ህዝብን በአንድ ዓይን መመልከት ነው ማየት ነው ስለዚህ የደቡብ ክልል የማረቆን ችግር ወርዶ ማየት ይገባዋል እኛ ማረቆች ከመፈናቀል ከስደት ወጥተን ልማት ማልማት እንፈልጋለን ከልማት ወደኋላ በብልጽግና ዘመን መንግስት ህዝብን ያዳምጥ ይገባል የደቡብ ክልል መንግስት ወርዶ የህዝብን ጥያቄ ያዳምጥ ይገባል እውነት ናት ስለዚህ የደቡብ መንግስት የማረቆን ጥያቄ ሊሰማ ይገባል ዛሬ ብዙ ዘመን የፈጀብን ጥያቄ ሊያገኝ ይገባል መንግስት ዞር ብሎ ማረቆን ሊያይ ይገባል ማረቆ መማር ይፈልጋል ማረቆ በቋንቋው መዳኘት ይፈልጋል ማረቆ ፍትህ ይፈልጋል ዛሬ ፍትህ ፍለጋ መተናል መንግስት የማረቆን ጥያቄ ሰምቶ በአግባቡ ሊፈታልን ይገባል ማረቆ የጉራጌ ክልልነት